ኢትዮ ቴሌኮም በ2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን ገለጸ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ የኩባንያውን የ2016 በጀት ዓመት የስራ አፈጻጸም ሪፖርት ለመገናኛ ብዙሃን አቅርበዋል። ኩባንያው በዓለም ካሉ 778 የቴሌኮም ኦፕሬተሮች 17ኛ ደረጃ ላይ፣ እንደዚሁም በአፍሪካ ካሉ 195 የቴሌኮም ኦፕሬተሮች ሁለተኛ ደረጃ ላይ መቀመጥ መቻሉን ዋና ስራ አስፈጻሚው አሳውቋል። በበጀት ዓመቱ የኩባንያው የደንበኞች ቁጥር 78.3 ሚሊዮን መድረሱን ዋና ስራ አስፈጻሚዋ ተናግረዋል። ዘመን በየነ ተጨማሪ መረጃ ላይ ደርሰን አሁን በቀጥታ መስመራችን ላይ ይገኛል። ዘመን፣ በመግለጫቸው የተነሱ ዋና ዋና ነጥቦች ምን ነበሩ? አመሰግናለሁ በርናባስ። እንዴት አረፈዳችሁ ተመልካቾቻችን? በዛሬው ዕለት ኢትዮ ቴሌኮም የ2016 በጀት ዓመት አፈጻጸሙን አቅርቧል። እንግዲህ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬው ታምሩ ሪፖርቱን ባቀረቡበት ወቅት እንደገለጹት በኢትዮ ቴሌኮም በዚህ በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን አስታውቋል። እንደዚሁም 21.79 ቢሊዮን ብር ትርፍ ማስመዝገቡን ነው ዋና ስራ አስፈጻሚዋ የገለጹት። እንግዲህ ኢትዮ ቴሌኮም በዚህ ዓመት በተለይ የደንበኞቹን ቁጥር ለመጨመር የተለያዩ ሰፊ ስራዎችን ሲሰራ እንደነበር በማንሳትም ወደ 78.3 ሚሊዮን ደንበኞች ማድረስ መቻሉን እንደዚሁ ዋና ስራ አስፈጻሚዋ አስታውቋል። በዚህ ዓመት በተለያዩ አካባቢዎች ላይ የኢንተርኔት አገልግሎትን ለማስፋት ሰፋፊ ስራዎች ሲሰሩ እንደነበረም እንደዚሁ ወይዘሮ ፍሬው ታምሩ አስታውቀዋል። እንግዲህ ዋና ስራ አስፈጻሚዋ በዚህ ሪፖርት እንደገለጹት በተለይ የ5G አገልግሎቶችን በአምስት ከተሞች ላይ ማድረስ መቻሉን እንደዚሁ በዚህ ሪፖርት ላይ አስታውቀዋል። ከዚህ በተጨማሪም ወደ 180 የሚሆኑ ወረዳዎች ከ2G ወደ 3G የሞባይል አገልግሎት ማግኘት መጀመራቸውን ነው ያስታወቁት። በዚህም የተለያዩ መረጃዎች ሰዎች ዳታ ትራንስፈር ማድረግ የሚችሉበትን አገልግሎት እንዲያገኙ ማድረግ መቻሉ ተገልጿል። ወደ 81 የሚሆኑ ወረዳዎች ደግሞ በዚህ አመት እንደ አዲስ አገልግሎት የሞባይል አገልግሎት ተጠቃሚ እንዲሆኑ ማስቻሉን ነው እንደዚሁ ዋና ስራ አስፈጻሚዋ የገለጹት። በአጠቃላይ ኢትዮ ቴሌኮም በዚህ አመት ባሳየው አፈጻጸምም እንግዲህ 778 ከሚሆኑ ዓለም ላይ ከሚገኙ የቴሌኮም ኦፕሬተሮች 17ኛ ደረጃን ሲይዝ፣ እንደዚሁም ደግሞ 195 ከሚሆኑ የአፍሪካን የቴሌኮም ኦፕሬተሮች ሁለተኛ ደረጃ ላይ እንደሚገኝ ተገልጿል። እንግዲህ ኢትዮ ቴሌኮም በዚህ ብቻ አይደለም፣ በተለይ በቴሌብር አገልግሎትም እንግዲህ በተለያዩ ስራዎችን ሲሰራ እንደሆነ ይታወቃል። 3 ዓመት ሆኖታል የቴሌብር አገልግሎት ከጀመረ። በዚህም የደንበኞቹን ቁጥር በማሳደግ በዚህ አመት ወደ 47.55 ሚሊየን ደንበኞችን ማፍራት ችሏል። እንግዲህ ባለፉት 3 ዓመታት በእነዚህ ደንበኞች ወደ 2.55 ትሪሊየን ብር የገንዘብ ዝውውር መደረግ መቻሉንም እንደዚሁ ዋና ስራ አስፈጻሚ አስታውቋል። ከዚህ ብር ውስጥ በዚህ አመት 1.8 ትሪሊየኑ በዚህ አመት ዝውውር የተደረገ እንደሆነም እንደዚሁ ተገልጿል። በተለይ ከውጭ ገቢን እንግዲህ ኢትዮ ቴሌኮም የውጭ ገቢ የሚያገኝበት የራሱ የተለያዩ አገልግሎት መስጫ ሲስተሞች አሉት። በእነዚህም ወደ 198 ሚሊዮን ዶላር የውጭ ምንዛሬን ማግኘት መቻሉን እንደዚሁ ዋና ስራ አስፈጻሚዋ አስታውቋል። በዚህ አመት በተለይ ከማስፋፊያ ጋር ተያይዘው በተሰሩ ስራዎች ቀደም ያልናቸውን አንስተናል። በጥገና ረገድ ደግሞ በተለይ በግጭት በነበረባቸው አካባቢዎች ላይ ተጎድተው የነበሩ ወደ 179 አካባቢዎች ላይ የነበሩ ጥገናዎችን በማድረግ ዳግም አገልግሎት እንዲያገኙ ማድረግ ተችሏል። ከዚህ ውስጥ 61 የሚሆኑት ዋና ዋና ከተሞች መሆናቸው እንደዚሁ ፍሬው ታምሩ አንስተዋል። ከዚህ ውስጥ እንደዚሁ ወደ 16 ዋና ዋና ከተሞች ላይ የሚገኙ የአገልግሎት መስጫ ተቋማት በግጭቱ ወቅት የወደሙ ማለት ነው፣ ዳግም አገልግሎት እንዲያገኙ ማድረግ መቻሉ እንደዚሁ አንስተዋል። የተለያዩ የብሮድባንድ ኢንተርኔት አገልግሎት መስመሮችንም እንደዚሁ ጥገና በማድረግ በተለይ ለባንኮችና ለሌሎች አገልግሎት ለሚፈልጉ ተቋማት ዳግም አገልግሎቱን እንዲያገኙ ማድረግ መቻሉ እንደዚሁ አንስተዋል። በዚህ አመት ኢትዮ ቴሌኮም በተለይ ዲጂታል ኢትዮጵያን እውን ለማድረግ በሚያደርገው እንቅስቃሴ ከተለያዩ ተቋማት ጋር የተለያዩ ሰፋፊ ስራዎችን በመስራት ስምምነትን ማድረግ መቻሉ እንደዚሁ ተገልጿል። እንዲሁም የስማርት አገልግሎቶችን በማስፋት ለከተሞች፣ ለትምህርት ቤቶች፣ ለጤና እንደዚሁም ደግሞ ለግብርናው ዘርፍ ስማርት አገልግሎቶችን እንዲያገኙ በማድረግ የተለያዩ ስራዎችን እንደሰራ እንደዚሁ ዋና ስራ አስፈጻሚዋ በበጀት አመት ሪፖርታቸው ላይ አንስተዋል። ኢትዮ ቴሌኮም ከእንደዚህ አይነት አገልግሎቶቹ በተጨማሪም በማህበራዊ አገልግሎት ወደ 694.28 ሚሊዮን ብር ማውጣቱን ነው የገለጹት። እነዚህም በተለያዩ ዘርፎች ለማህበራዊ አገልግሎት የዋለ ገንዘብ እንደሆነ
እንደዚሁ አስታውቋል። ከ300ሺ በላይ የሚሆኑ ደግሞ የስራ እድሎችን መፍጠር መቻሉ እንደዚሁ ተገልጿል። ከስራ እድል ፈጠራ ጋር ተያይዞ በዚህ አመት ከስራና ክህሎት ሚኒስቴር ጋር እንደዚሁ ስምምነት በማድረግ በተለይ ወደ ውጭ የሚላኩ ስራ ፈላጊዎችን ከውጭ ስራ የሚያገኙትን ሰራተኞች በቴሌብር አማካኝነት ገንዘብ የሚቆጥቡበትን የሚልኩበትን አማራጮችን ለማስፋት በዚህ አመት ከስራና ክህሎት ሚኒስቴር ጋር እንደዚሁ ስምምነት ማድረጉ የሚታወስ ነው። በአጠቃላይ የስራ እድል ፈጠራው ላይም የተለያዩ የሆኑ ስራዎችን በመስራት የራሱን አሻራ እያሳረፈ እንደሆነ እንደዚሁ ፍሬህይወት ታምሩ በሪፖርቱ ላይ ገልጸዋል። በዚህ እንደዚህ አይነት ስኬቶችን እነዚህን መሰል ቁጥሮች ሲነሱ እንግዲህ አመቱ ያለምንም ተግዳሮት የተጠናቀቀ እንዳይመስላችሁ ያሉት ፍሬህይወት ታምሩ በዚህ አመት የተለያዩ ተግዳሮቶች እንዳጋጠሟቸው በዋናነትም በተለየ ኃይል መቆራረጥ ከፍተኛ ችግር እንደነበረ እንደዚሁ አንስተዋል። የኃይል መቆራረጡን ለመፍታት ኢትዮ ቴሌኮም በተለይ ወደ 48 በመቶ የሚሆነውን የኃይል አቅርቦት በጄኔሬተርና እንዲሁም በሶላር ሲስተም ወደ 18 በመቶ የሚሆነውን እያቀረበ እንደሚገኝ ነው የተገለጸው። በተለይ ኃይል የሌለባቸው ኃይል መቆራረጥ ያለባቸውን አካባቢዎች በተጨማሪም ደግሞ እንደዚሁም ካለው መደበኛ የንግድ የኤሌክትሪክ አገልግሎት በተጨማሪ በጄኔሬተርና በሶላርም አገልግሎቱን የተቀላጠፈ ለማድረግ እየሰራ እንደሆነ አስታውቀዋል። ከዛ ባሻገር በተለይ ከተለያዩ የመሰረተ ልማት ግንባታዎች ጋር ተያይዞ የፋይበር መቆራረጥ እንደዚሁ በዚህ አመት ትልቅ ተግዳሮት እንደነበረ አንስተዋል። የፋይበር ስርቆትም ሌላው ተግዳሮት እንደሆነ እንደዚሁ በሪፖርቱ ተገልጿል። የጸጥታ ችግር ደግሞ እንዲሁ ኢትዮ ቴሌኮም በአመቱ የተፈተነበት ሌላኛው ተግዳሮት ነው። አንዳንድ አካባቢዎች ላይ የተፈጠሩ የጸጥታ ችግሮች፣ የኢንተርኔት እንዲሁም የስልክ አገልግሎት መቆራረጥ እንደዚሁም ደግሞ ባለሙያዎች ወደ የአካባቢዎቹ ሄደው አገልግሎት እንዲሰጥና ጥገናዎችን ለማድረግ እንደዚሁም አገልግሎት ለመስጠት እንደተቸገሩ እንደዚሁ አንስተዋል። የእቃ አቅርቦት እጥረትም በአመቱ ሌላኛው ተግዳሮት ነበረ። ከዚህ ባሻገር የመሬት አቅርቦት ችግር እንደዚሁ አሁንም በተለይ የማስፋፊያ ስራዎችን ለመስራት ትልቅ ችግር እንደሆነና አሁንም መሬት ጠይቀው ያላገኙ በርካታ ጥያቄዎች እንዳሉ ነው ያነሱት። በተለይ የኔትወርክ ማስፋፊያና ዝርጋታ ለማድረግ ከተሞች ላይ አዲስ አበባን ከተማን ጨምሮ ሌሎች ከተማዎችም ላይ የመሬት አቅርቦት ጥያቄ ቢያቀርቡም በጣም እንደተቸገሩና አሁን ላይ ምላሽ ያልተሰጠባቸው አካባቢዎች እንዳለ በሪፖርቱ ላይ ተነስቷል። በአጠቃላይ ግን በአመቱ ትርፋማ እንደነበረና ወደ 21 ቢሊዮን ብር በላይ ትርፍ ማግኘት መቻሉና ጥሩ አፈጻጸም መገኘቱን በሪፖርቱ ቀርቧል። በርናባስ፣ በእኔ በኩል ያለው መረጃ ይህን ይመስላል። በየረን ለመረጃ በጣም አመሰግናለሁ።